ጁዲ ነኝ። ዛሬ ጥርስን ነጭ የማድረጊያ ነገር አሳያችኋለሁ። በጣም ቀላል ነው። ቤት ውስጥ በመናገኛቸው ነገሮች ነው ምንሰራው። በመጀመሪያ ዝንጅብሉን ደቃቅ እስኪሆን ድረስ እንፈጫዋለን። ዝንጅብሉ በጣም ከደቀቀ በኋላ ግማሽ ማንኪያ ጨው እንጨምርበታለን። ከዛ በኋላ በደንብ እናዋህደዋለን። እስኪ ዋህድ ድረስ በደንብ እንጠብቀዋለን። ያው እንደምታዩት አሁን በጣም ተዋህዷል። ከዛ በመቀጠል ደግሞ ሎሚ ቆርጠን እንጨምርበታለን። ሎሚውና ዝንጅብሉ ጨው በጣም ተዋህዷል። ከዛ በመቀጠል ደግሞ አፋችን ላይ እንዳይከብደን ኮልጌት ትንሽ በሻይ ማንኪያ ግማሽ እንጨምርበታለን።
ተመልካቾቼ ይሄ ነገር በጣም 100% እንደሚሰራ እርግጠኛ ነኝ። አስተያየት ካላችሁ ኮሜንት ቦታው ላይ አስቀምጡልኝ።